ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ የዚህን ዳንቴል አሰራር ይዤላችሁ መጥቼ ያለሁኝ ለመሶብ ወይንም ለመሶብ ወርቅ ልንጠቀመው እንችላለን። መሶብ ስለሌለኝ እንደዚህ ጠርሙስ ላይ አድርጌ ነው የማሳያችሁ። እንደምታዩት እንደዚህ በዚህ ጋር ጀምሮ እንደዚህ እየተሽከረከረ የሚሄድ ነው። የፋንድሻ ስራ እና በፋንድሻ እና በሰንሰል እያደረግን የምንሰራው ስራ ነው። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። እሺ፣ የምንጀምረው ሸምቀቆ በመስራት ነው እንደ ሁል ጊዜው። ከዛ በሸምቀቆ በሰራንበት ክብ ቦታ ውስጥ 24 ድርብ ክሮሼት እንሰራለን። መጀመሪያ 3 ሰንሰል 1 2 3 ከዛ 23 ድርብ ክሮሼ ዙሪያውን እንሰራለን። ከ3 ሰንሰሉ ጋር 24 ይመጣልናል። ሀያ አራተኛውን ከሰንሰሉ ጋር ማለት ነው። ድርብ ክሮሼት ከሰራን በኋላ መጨረሻ ላይ 1 2 3 ስንጀምር የሰራንበት ሰንሰል ቦታ ላይ 3 ቆጥረን የመጀመሪያው ላይ ሄደን በነጠላ ክሮሼት እንደዚህ እናገናኛለን። በጥልፍ ማለት ነው፣ ይቅርታ። ከዛ 3 ሰንሰል 1 2 3 እዛው ቦታ ላይ ድርብ ክሮሼ ከዛ አጠገቡ ካለው አንድ ድርብ ክሮሼ አንድ ድርብ ክሮሼ እያደረግን ዙሪያውን እንሰራለን። አንዱ ላይ ሁለት ጊዜ ድርብ ክሮሼ ማለት ነው። 1 2 ተመሳሳይ ቦታ ላይ ቀጥሎ ያለው ላይ አንድ እያደረግን ስሩን እንሰራለን። መጨረሻ ላይ እንደዚህ በሁለት ድርብ ክሮሼት አንዱ ቦታ ላይ ነው የሚመጣላችሁ። ከዛ የጀመርንበት የሰንሰሉ ቦታ ላይ የመጀመሪያ ላይ ሄደን በጥልፍ እንደዚህ እናገናኘዋለን። ከዛ 3 ሰንሰል 2 3 እዛው ላይ ድርብ ክሮሼ ልክ ተመሳሳዩን እንደሰራ ነው። አንድ ቦታ አንድ ድርብ ክሮሼ አንድ ቦታ ላይ ሁለት ድርብ ክሮሼ እያደረግን የምንፈልገው የክቡ መጠን ድረስ እዚህ ጋር እንደምታዩት እናንተ የምትፈልጉት መጠን ድረስ ስሩና እኔም የምፈልገው መጠን ድረስ ሄጄ በድጋሚ እንገናኛለን። እሺ፣ እዚህ ጋር ነበረ የእኔ 1 2 3 ዙር ብቻ ነው የሄድኩት። እናንተ የላኛው የመሶቡ ክዳን ወይ የመሶብ ወርቁ ክዳን የምትፈልጉት መጠን ድረስ ክቡ፣ ያው ተመሳሳይ ስራ ነው። አንዱ ቦታ ላይ ሁለት ድርብ ክሮሼ ቀጥሎ ያለው አንዱ ላይ እያደረጋችሁ የምትፈልጉት መጠን ድረስ ትሰራላችሁ። ክብ ዳንቴል ወጥ የሆነ እንደዚህ መስራት እንፈልጋለን ያላችሁ ልጆችም በእንደዚህ መልኩ ትልቅ ልትሰሩ ትችላላችሁ። በዚህ አጋጣሚ ልንገራችሁ ብዬ ነው። አይጎደጉድም። እንደዚሁ እያደረጋችሁ ትልቅ ክብ ዳንቴል ሊሆን ይችላል። አሁን እዚህ ጋር እንዴት ማጎድጎድ እንዳለብን አሳያችኋለሁኝ። እስካሁን 3 ሰንሰል ነበር የሰራ ነው። አሁን ምንም ሰንሰል አንሰራም። ቀጥታ ሰንሰል እዚህ ጋር 2 ድርብ ክሮሼት የሰራንበትን ቦታ ትተን እዚች አጠገቧ ያለችው ቦታ ላይ በእያንዳንዱ ላይ ግማሽ ድርብ ክሮሼት እንሰራለን። አንድ ቦታ ላይ ሁለት አናደርግም። በእያንዳንዱ ላይ ግማሽ ድርብ ክሮሼት እንሰራለን። ስራውን እጥፍ እንዲል ያደርግልናል።
እንደዚህ ዙሪያውን ስሩና በድጋሚ እንገናኛለን። በእያንዳንዱ ላይ አንዳንድ ጊዜ ማለት ነው። እንደዚህ ዙሩን ግማሽ ግማሽ ድርብ ክሮሼት በእያንዳንዱ ላይ ከሰራን በኋላ እንዲህ መጨረሻው ላይ ስንደርስ እዚህ የመጀመሪያው ላይ ሄደን በአንድ ጥልፍ እንደዚህ እናገናኝና አሁንም ሰንሰል አንሰራም። ቀጥሎ ያለበት ቦታ ላይ ድጋሚ ግማሽ ድርብ ክሮሼት በእያንዳንዱ ቦታ ላይ እንሰራለን። ክሩ በጣም ቆንጆ ክር አይደለም? ሰው ስላዘዘኝ በዚሁ ክር ስሪልን ብለው ለዛ ነው የምሰራው። እንደዚህ እያደረግን ዙሪያውን እንሰራለን። እናንተ ያው ምን ጊዜ መሶብ ወርቅ ስንሰራ ቀጠን ባለ ክር ነው የምንሰራው። በሱ ልትጠቀሙ ትችላላችሁ። እንደዚህ ጸጉር በብዛት የሌለው ክር ካገኛችሁ ተመራጭ ይሆናል። ከሰራ ነው በኋላ ዳንቴላችንም ለረጅም ጊዜ እንዲቆይልን ማለት ነው። እንደዚህ እያደረጋችሁ ዙሪያውን ስሩና በድጋሚ እንገናኛለን። እሺ፣ እዚህ መጨረሻው ላይ ደርሻለሁ። እንደምታዩት እንደዚህ ጉልምም ማለት ጀምሯል። በጀርባ በኩል ላሳያችሁ። እንደዚህ እጥፍ ማለት ጀምሯል። ከዛ የምናደርገው እዚህ መጀመሪያ የጀመርንበት ቦታ ላይ ሄደን በጥልፍ እንደዚህ እናገናኝና እዚህ ጋር ልነግራችሁ የምፈልገው በጥልፍ ያገናኘንበት ቦታ ላይ አንሰራም። ቀጥታ እንደዚህ አድርገን ቀጥሎ ያለው ቦታ ላይ ነው ግማሽ ድርብ ክሮሼታችንን የምንሰራው፣ በየአንዳንዱ ቦታ ላይ ማለት ነው። እንደዚህ እያደረጋችሁ የምትፈልጉት የጎድጓዳውን መጠን ድረስ እዚህ ድረስ ምናልባት 5፣ 6፣ 7፣ 8 ዙር የምትፈልጉም ከሆነ ያው የመሶቡን እራስ ወይንም ጭንቅላት የምታውቁት እናንተ ናችሁ። እዛ ድረስ ስሩና ከዛ ቀጥሎ ይሄኛውን ከታች ያለውን እንዴት እንደሚሰራ አብረን እናያለን። እሺ፣ እኔ ይህን ያክል መጠን ነው ጎድጎድ ያለውን ለመሶብ ወይም ለመሶብ ወርቅ እራስ የሚሆነውን የሰራሁት። እናንተ እንደ መጠኑ ከሰራችሁ በኋላ እዚህ መጨረሻ ላይ ስትደርሱ በጥልፍ እንደዚህ እናገናኝና እዛው ላይ ያላለቀለት ግማሽ ድርብ ክሮሼ ሶስቴ እንሰራለን። 1፣ 2፣ 3 ከዛ ሁሉንም አንድ ላይ እንወስድና 1፣ 2፣ 3፣ 4፣ 5 1፣ 2፣ 3፣ 4፣ 5 ሰንሰል ከዛ አንድ እዚጋ እንዘልና እዚጋ ነጠላ ክሮሼት እንሰራለን። እንደዚህ 5 ሰንሰል 1፣ 2፣ 3፣ 4፣ 5 አንድ እየዘለልን ሁለተኛው ቦታ ላይ እንደዚህ እንደ በንቆሎ ፋንድሻ ስራ የምንለውን 3 ጊዜ እንደዚህ ወስደን ሁሉንም በአጠቃላይ ከወሰድን በኋላ እንደዚህ እናገናኝና 5 ሰንሰል 1፣ 2፣ 3፣ 4፣ 5 አንድ እዚህ ጋር ዘለን እዚኛው ጋር ነጠላ ክሮሼ ከዛ 5 ሰንሰል 1፣ 2፣ 3፣ 4፣ 5 አንድ እየዘለልን 3 ጊዜ ግማሽ ድርብ ክሮሼት ያላለቀለት እንደዚህ እናዞርና ከዛ ሁሉንም አንዴ ወስደን እንደዚህ እንሰራለን። 5 ሰንሰል 1፣ 2፣ 3፣ 4፣ 5
አንድ እየዘለልን ነጠላ ክሮሼ 5 ሰንሰል 2 3 4 5 ተመሳሳይ እንደዚህ ዙሩን ሰርተን በድጋሚ እንገናኛለን። እንደዚህ ዙሪያውን ከሰራን በኋላ እዚህ መጨረሻ ላይ እንደዚህ ይመጣላችኋል። 1 2 3 4 5 ሰንሰል ሰርተን እዚህ የመጀመሪያ የጀመርንበት የመጀመሪያው ቦታ ላይ ሄደን እንደ ፋንድሻ የሰራንበት ላይ በጥልፍ እንደዚህ እናገናኝና ከዛ እዛው ቦታ እንደዚህ ሰንሰል 5 ሰንሰል ያለበት ቦታ ላይ ሄደን ነጠላ ክሮሼት እንሰራና እንደዚህ ትንሽ ሳብ አድርገን ክራችንን እዛው ቦታ ላይ 3 ጊዜ ያላለቀለት ግማሽ ድርብ ክሮሼ ሰርተን እንደዚህ አሳልፈን 5 ሰንሰል 1 2 3 4 5 እንሰራለን። ከዛ እዚህ ሰንሰል ያለበት ቦታ ላይ ነጠላ ክሮሼ ከዛ 5 ሰንሰል 2 3 4 5 እዚህኛው ጋር እንደ ፋንድሻ የሰራነውን ድጋሚ እንሰራለን። 1 ሁለት ሶስት ጊዜ ግማሽ ድርብ ክሮሼ እንደዚህ ካሳለፍን በኋላ ሁለቱን አንድ ላይ እንደዚህ እንጠልፍና 5 ሰንሰል 2 3 4 5 እዚህኛው ጋር ፈንድሻ ካለበት መጀመሪያ ሰንሰሉ ቦታ ላይ ነጠላ ክሮሼ 5 ሰንሰል 2 ሁለት ሶስት አራት አምስት ፈንድሻ ካለበት ፊት ለፊቱ ላይ ሌላ ተጨማሪ አንድ ሶስት ሁሉንም አንድ ላይ እንወስዳለን። እንደዚህ እንጠልፍና 5 ሰንሰል 1 2 3 4 5 ነጠላ ክሮሼ 5 ሰንሰል 3 5 ከዛ ፈንድሻ ሁለት ሶስት ጊዜ አዙረን ሁሉንም አንድ ላይ እንደዚህ እንወስድና 5 ሰንሰል 1 2 3 4 5 ነጠላ ክሮሼ 5 ሰንሰል 2 3 4 5 ፋንድሻውን እዚህ ጋር እንሰራለን። እንደምታዩት ስንጀምር በፋንድሻውን የጀመርነው 5 ሰንሰል ነጠላ ክሮሼ 5 ሰንሰል ፋንድሻ 5 ሰንሰል ነጠላ ክሮሼ 5 ሰንሰል ፋንድሻ ልክ የኛውን እንደጀመርነው ሁለተኛውንም ዙር ተመሳሳይ ዙሩን ስንጨርስ በድጋሚ እንገናኛለን። እሺ፣ ዙሩን ስትጨርሱ ልክ እንደዚህ ነው የሚመጣላችሁ። እንደምታዩት አንድ ሁለተኛው ትንሽ ወደዚህ ይመጣ ይላል፣ ሶስተኛ አራተኛ እያለን እየቀጠለ ነው የሚሄደው ስራው። መጨረሻ ላይ 5 ሰንሰል ይቀረኛል። እኔ 1 2 3 4 5 ልክ ከታች እንዳገናኘ ነው የመጀመሪያው እዚችኛዋ ላይ ሄደን በጥልፍ እንደዚህ አገናኝና 5 ሰንሰል ያለበት ቦታ ላይ አንድ ነጠላ ክሮሼ እንደዚህ ከሰራን በኋላ ፋንድሻችንን እዛው ላይ እንሰራለን። 1 2 3 ጊዜ እንደዚህ አዙረን ሁሉንም እንደዚህ ካሳለፍን በኋላ የአንደኛዋ የመጀመሪያ ያለችዋ ላይ ከሁለቱ ጋር አብረን እንደዚህ አሳልፈን 5 ሰንሰል 1 2 3 4 5 እዚህ ከፋንድሻው በፊት ያለው ሰንሰል ቦታ ላይ ነጠላ ክሮሼ 5 ሰንሰል 1 2 3 4 5 እዚህ ፋንድሻችንን እንሰራለን። 1 2 3 ሁለቱን አንድ ላይ እናሳልፋለን። 5 ሰንሰል 1 2 3 4 5
ነጠላ ክሮሼ 2 3 4 5 ፈንድሻ 2 3 ያዝረን። ሁሉንም አንድ ላይ እንደዚህ እንወስዳለን። ከዛ ሁለቱን እንጠልፍና 1 2 3 4 5 ሰንሰል ነጠላ ክሮሼ። እንደምታዩት እንደዚህ ሄድ ማለት ጀምሯል ስራው ማለት ነው። ስራችሁን እያሳደጋችሁት ይህንኑ ስራ ነው እየተደጋገመ የሚሄደው። ይህንን አንድ ሁለት ይህ ሶስተኛችን ዙር ነው። ልክ አምስተኛ ዙር ላይ ስትደርሱ ሰንሰለታችሁን አምስት የነበረውን ስድስት፣ በስድስቱ ደግሞ ሶስት ዙር ከሄዳችሁ በኋላ አንድ ሰንሰል ሶስት ሶስት ዙር እየሄዳችሁ በሄዳችሁ ቁጥር አንዳንድ ሰንሰል እየጨመራችሁ ነው የምትሄዱት። እንደዚህ ክፍተት እንዲኖረው ማለት ነው። እንደምታዩት ሰንሰሉ እዚህ ጋር አራት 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 አምስት አምስት እያለ ነው የሄደው። ሶስት ጊዜ አምስት ሰንሰል፣ ሶስት ጊዜ ስድስት ሰንሰል። አሁን ይሄ ሶስተኛችን ነው። አምስት አምስት ሰንሰል እያደረግን ነው የሰራ ነው። ልክ አራተኛው ላይ ስንደርስ አራት አምስት ስድስት፣ እናንተ እያያችሁት መሶባችሁ ላይ እንደዚህ ዝርግት ያለ እንዲሆን ላላ ያለ ስራ እንዲሆን ሰንሰሉን ሶስት ዙር በሄዳችሁ ቁጥር እየጨመራችሁ ልትሰሩት ትችላላችሁ። ለዛሬ ያለኝ ስራ ይሄ ነው። ይህንን ዳንቴል ያው ከእናንተ እኩለው የጀመርኩት ትንሽ ይሄኛው ከፍ ያለ ነው። ስጨርሰው ዩቲዩብ ላይ ወይንም ፌስቡክ፣ ኢንስታግራም ላይ ፖስት አደርገዋለሁኝ የመጨረሻውን ውጤት እንዴት እንደሆነ። በእርግጥ ዲዛይኑን ከዚህ በፊት ስላየሁት ነው ደግሜ የሰራሁት። ቆንጆ ሆኖ የሚያልቅ እንደዚህ እየተሽከረከረ የሚያልቅ ስራ ነው። እንደወደዳችሁት ተስፋ አድርጋለሁኝ። ላይክ፣ ሼር ከጓደኞቻችሁ ጋር እርስ በርስ እንድንማማድርበት አድርጉ። ሰብስክራይብ ያላደረጋችሁም ሰብስክራይብ አድርጉኝ። እጅ ስራ እርስ በርስ እንድንማማርበት። ሰላም፣ ጤና፣ ፍቅር ባላችሁበት ፈጣሪ ያድላችሁ። ስለነበረን ቆይታ በጣም ነው የማመሰግነው። ጥያቄ ካላችሁ ልክ እንደ ሁል ጊዜው ኢትዮ ክሮሼት የሚለው ፌስቡክ ላይ ወይም ኢንስታግራም ላይ በጽሁፍም ወይም ፌስቡክ ላይ መሴንጀር ላይ ተደዋውለን ያልገባችሁ ቦታ ላስረዳችሁ እችላለሁኝ። ሰላም፣ አመሰግናለሁ ስለነበረን ቆይታ።